የተወደዳቸው አባቴ ብሩካን ይዘላለም ወገኖቼ ምህረትና ቸርነትን ያገነነልን እግዚአብሔር የተባረከ ይሁን። ታቸው ሮማን ነኝ ከለንደን። እግዚአብሔር የተባረከ ይሁን። ባለፈው ሳምንት የገላትያን መጽሐፍ ጀምረናል። በተለይ ዋናውን ሐሳብ ነበር ባለፈው ሳምንት ተመልክተን የተቀለል ነው እንዶ ሐሳቡን ተቀለል ባለመንገድ ባነሳው ደስ ይለኛል። ገላትያን የተጻፈበት ዋናው ሐሳብ ጳውሎስ በመጀመሪያ በዚህ በኤሽያ ጉዞው ላይ የመስክሮ ደግሞ ቤተክርስቲያን መስርቶ በነበረበት ስፍራ ላይ እርሱ ሁለተኛ በተመለሰበት ጊዜ እጅግ ብዙ የሚያስቱ ነገሮች ገጥመውት ብዙ ቤተክርስቲያን ሰዎችን እንዴት እንዳሳቷቸው ተመልክቶ እነሱን ለማቅናት በተለይ ስለ ሁለት ነገር ነበር ባለፈው ሳምንት የተመለከትነው። አንደኛውና ዋነኛው ነገር ሰዎች ለራሳቸው ሲሉ አይሁዳውያን ሆነው የዳኑ ክርስቲያኖች ከአይሁድ ሕግ ጋራ ከሚያከብሩት ጋራ ተጽዕኖ እንዳይመጣባቸው ወይም ስደት እንዳይመጣባቸው ለመኖር ሲሉ እንዴት ወንጌልን እንዳጠመሙ በተለይ በምዕራፍ 6 ቁጥር 11 ላይ ያለውን ተመልክተን ስለዚህ ወንጌልን ለማጥመም እንዴት እንደተጠቀሙበት እናንተም ልትጠነቀቁ እንዲገባ የሚለውን አይተን በተለይ በእኛ ደግሞ መንፈስ ቅዱስ በጊዜ ያቀበለን እያወቅን እውነት እንዳላወቅን ሆነን ተሸፍነን ያለን ሰዎች እንድንመለስ የሚል መልእክት ነበረው። በዛ ብዙዎቻችሁ የእግዚአብሔርን ነገር በውሳኔ እንዳጸናችሁ በብዙ መንገድ ተረድተናል። እግዚአብሔር የተባረከ ይሁን። ሌላው ግን በተለይ ደግሞ ዋነኛ የመጽሐፉ ዋና ሀሳብ ያለው በዚሁ በገላትያ መጽሐፍ ምዕራፍ 2 ቁጥር 16 ላይ እንደሆነ ተመልክተናል። እሱም እንደምታውቁት እኛ አይሁዳውያን ነን፣ ነገር ግን መዳን በማን እንደሆነ ገብቶን ነው። ያለ ሕግ እንደሆነ የሚጸደቀው መጽደቅ በክርስቶስ ብቻ እንደሆነ ገብቶን ጸድቀናል፣ አምነን የጸደቅ ነው ብሎ ጳውሎስ የጸደቀበትንና የመጽሐፉ ዋና ሀሳብ ያለበትን አንኳር ሀሳቡን እዛ ጋር እንዳስቀመጠ ተመልክተን ነበር ያለፍ ነው። ዛሬ ከምዕራፍ አንድ ደግሞ ጀምረን የመጽሐፉን ትምህርት እንቀጥላለን፣ አብረን እናያለን። አሁንም ቢሆን አስተያየታችሁን ጥያቄያችሁን በሙሉ በዚህ በምታዩዋቸው የስልክ ቁጥሮች ለወገኖቻችን በመደወል በዚያ በጸሎት የሚያገለግሏችሁ በምክር የሚያገለግሏችሁ አላችሁ። በጣም የበለጠ ነገርና ደግሞ ብዙ እኛም በቫይበር እንገኛለን። እነሱ ይነግሯቸዋል፣ ስልክ ቁጥር ይሰጧቸዋል። በሱ በምታዩት ስልክ ቁጥር ላይ የቫይቨር መልእክታል የምትችሉ ሰዎች በዛ እያገኛችሁን አላችሁ። በተለይ በጣም እየተደነቅን ያለንበት ትልቁ ነገር ብዙዎቻችሁ እየደወላችሁ በቫይቨርም ጌታን የተቀበላችኋላችሁ፣ ንስሐ የገባችኋላችሁ፣ ለመጨከን አቅም አጣን ያላችኋላችሁ፣ እግዚአብሔር እንዲረዳችሁ እየጸለይንላችሁ ነው። ደግሞ እግዚአብሔር ቃሉን ላከ፣ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ስለሚል የእውነት ቃል ደግሞ እንዲፈውሳም እናምናለን። ሁሉ በቃሉ የተፈጠረ ነው፣ ሁሉ በእሱ ነው የሆነው፣ እሱ ደግሞ ሁሉን አድራጊ ነው። ክብር ለእሱ ይሁን። እግዚአብሔር የተባረከ ይሁን። ዛሬ እንዲያስተምረን እንጸልይና ቀጥታ ወደ መጽሐፍ ጥናታችን እንሄዳለን። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ ስለ ሁሉ እናመሰግንሃለን። ይኸው በፊትህ አለን ጌታ ሆይ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እርሱ እንደ ወገግታ ተዘጋጅቶ ይጠብቀናል ተብሎ በቃልህ እንደተጻፈ እንድናውቅ ፈቅደህ ራስህን ልትገልጥልን ፈቅደህ ወደ እኛ እጅን የዘረጋ ቸር ወዳጃችን ሆይ አሁንም ሕያው በሆነው በሕያው መንፈስ በመንፈስ ቅዱስ ኃይል ጉልበት እንድታስተምረን እንድትናገረን ይኸው ራሳችንን እንሰጣለን። ጆሮቻችን ነቅተው አንተን መስማት እንዲችሉ የልቦናችን አይኖች እንዲከፈቱ አቤቱ ወደ እውነት የምትመራ መንፈስ ቅዱስ ሁለንተናችን እንድትቆጣጠር ሁሉ ላንተ አሳልፌ እሰጣለሁ። እኔ የማይረባህን የማስተምርህ አምላክህ እግዚአብሔር ነኝ ተብሎ በቃል እንደተጻፈ የሚረባንንና የሚጠቅመንን እያስተማርክ ወደ ፈቃድህ እንድታፈልሰን በስምህ ጸለይ። በነገር ሁሉ ክበር። ከሁሉ በላይ በዚህ ዘመን ሁሉ ወደ ፍጻሜ በሚቸኩሉበት በዚህ ዘመን አብዝተን ወደ አንተ ልንጠጋ ይገባናልና የፈቃድህን ምክር የልብህን ሀሳብ በሕይወታችን መፈጸም እንድንችል እንድትረዳ እንጸልያለሁ። በሁሉ ክብር የማልጠቅመውን ባሪያ ጠቃሚ ልታደርግ ከትንሽ ሰው ጋር ልትቆም ከወደድህ አባ መንፈስ ቅዱስ ሆይ ይኸው እኔም ከባሪያዎቹ ጋር ልማር በፊት ቆም ያለሁና
መንፈስ ቅዱስ ያለ መከልከል እንድትገለጥ በስም ጸለይኩ። የትኛውም ማጋንንታዊ አሰራ በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ ሁሉ የቃልህን እውነት ሰምተን ልፍ ማለት እንዳንችል የሚሞግተን በስም ጉልበት የቀለጠ ይሁን። ሁሉ ላንተ ሰጠን በያው ልጅ በኢየሱስ ስም ጸለይኩ። አሜን። ክብር ለእግዚአብሔር ይሁን። በገላትያ መጽሐፍ ምዕራፍ 1 ላይ ያለውን ክፍል ዛሬ አነባለሁኝ። ከዛ እግዚአብሔር መንፈስ ቅዱስ እንዳለን ቀጥለን እስከምን ሄደው እንሄዳለን። የገላትያ መጽሐፍ በአዲስ ኪዳን በገጽ 168 ላይ ይገኛል። ምዕራፍ 1 እንዲህ ይላል፣ በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ፣ ከእኔም ጋራ ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ለአብ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጣችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብኩላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ይላል። እስቲ በመጀመሪያ የመጀመሪያውን ክፍል እንመልከት። ባለፈው እንዳልኳችሁ ባለፈው ሳምንት እንዳየነው ጳውሎስ የመጀመሪያ ነገር እያደረገ ያለው አንደኛ የጳውሎስን ማስተማር ወይም የጳውሎስን ሐዋርያነት በፍጹም ልክ አይደለም እያሉ እግር በእግር እየተከተሉ የሚያበላሹ ነበሩ። አሁን በዚህ መጽሐፍ ይህን መጽሐፍ እንዲጽፍ ዋነኛ ምክንያቶች የሆኑ የወንጌልን እውነት እሱ አልተላከም፣ እሱን አናቀውም፣ እሱ ከሁ ማለት እያሉ እነሱ ከሕግ ጋር እያቀናጁ እንዴት እውነትን እንዳጠመሙ ነበረ አጠቃላይ ሀሳቡን ብለን የተመለከት ነው። ይህንን ደግሞ እንዲህ ብሎ ይነግራቸዋል። የመጀመሪያ ነገር እወቁ አለ፣ በኢየሱስ ክርስቶስ ከሙታን ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ፣ ከእኔም ጋር ያሉ ወንድሞች ሁሉ ወደ ገላትያን አብያተ ክርስቲያናት ብለው ሲጀምር ምን ይላል? በማንም ያልሆነ በማን የሆነ በእርሱ ከክርስቶስ እርሱን ክርስቶስን ከሙታን ባስነሳው በዚያ በትንሣኤው ጉልበት ሐዋርያ የሆነ የሚገርም ነው። ምኑ ነው ሐዋርያ ያደረገው? እንዴት ሆነ ብለን ስን የትንሣኤው ጉልበት፣ ከትንሣኤው ጉልበት የተነሳ ይሄ የትንሣኤውን ጉልበት ስንመለከት የትኛውን ኃይል እንደሆነ ልንገራችሁ። ከሙታን መካከል ብድግ ካደረገ ፈጽሞ ምድር ልትሸከመው ባልቻለችው በከበረው በክርስቶስ ኢየሱስ የማስነሳት ብቃት በእግዚአብሔር ኃይል ከሙታን በተነሳበት ማንም የማይችለውን ችሎ ባነሳበት ሰው ሁሉ ብዙ ነገር ሊሰራ ይችላል። ነገር ግን ከዚያ ከሙታን ወደ ትንሣኤ ጉልበት ያመጣውን ያንን የእግዚአብሔርን ጉልበት እያሳየ ጳውሎስ ከሱ የተነሳ እኔ ከማንም የተነሳ አይደለም፣ ከማን? እርሱ እግዚአብሔር ክርስቶስን ከሙታን ያስነሳው እግዚአብሔር። የቱ ክርስቶስን ከሙታን መካከል ያስነሳው? የትኛው? የትንሣኤው ጌታ ሞትን ድል የነሳው ድል ነስቶ እንዲቆም የረዳው ያገዘው የእግዚአብሔር ብቃት የእግዚአብሔር ኃይል የእግዚአብሔር ችሎታ ከዛ ከእግዚአብሔር ብቃት የተነሳ ነው ሐዋርያ የሆንኩት። ከእኔ አይደለም፣ ከሰዎችም አይደለም ይልና እንዴት ብላችሁ ስትመለከቱ በሐዋርያት ሥራ ምዕራፍ 9 ላይ የጳውሎስን አጠራር ስትመለከቱ በምዕራፍ 8 ላይ ጳውሎስ ሐዋርያት ወይም የቀደሙ ደቀ መዛሙርት በነበረባቸው አስጨናቂ ስደት ላይ እሱ ዋነኛ ነበረ። ከዚህ የተነሳ በተለይ እስጢፋኖስ የሚባለው የእግዚአብሔር ባሪያ በተወገረበት ጊዜ
የሁሉንም ምቃ ሰብስቦ በሉት ይሌ ነበር። ዋነኛ የነበረ የሕግ አዋቂ የነበረ ነው። ስለዚህ ስለ ሕግ ጠንቅቆ የሚያውቅ አውቃለሁ መጽደቅ በሕግና በስርዓት ነው። ይሄ አሳች ነው። እሱን የሚያገለግሉ ይወገዱ ይገደሉ ብሎ አብሮ ቆሞ የነበረ ነው። ስለ ራሱ ሲጠየቅ ወይም ስለ ሌሎች ሲጠየቅ የጳውሎስ የመዳን ሚስጥር ወይም ደግሞ ጳውሎስ አሁን ሊያገለግል የተነሳበት ጉልበት ለየት ያለ ነው። እንዴት ብትሉ ያን ጊዜ እሱ ሲጠየቅ ይገደሉ የሚል ነው፣ ይቀጥል የሚል ነው። ለዚህ ነው ምዕራፍ 9 ላይ ሲጀምር ያን ጊዜ እስጢፋኖስ ሲገደል ነበር። አሁን ግን ሲያስበው ይሄ አይበቃም፣ እየተከተልኩ ገላለሁ አጠፋለሁ ብሎ ደንብና ወግን ጠብቆ እሱ ስርዓትን አስተካክሎ ጠብቆ ለመግደል እንኳን ሲሄድ ሕግ ያለው ደብዳቤ ይዞ ማተም የታተመበት ደብዳቤ ይዞ እንደ ሕጉ ሕግ አስፈጻሚ ነኝ ብሎ አጀብ አስከትሎ ለመግደል የወጣ ሰው ነው። እንዴት ለምን ሲባል ሕግ ያውቃላ። ከገማልያ እግር ስር ቁጭ ብሎ የተማረ የወግና ደንቡን ጠንቅቆ የሚያውቅ ስለ እግዚአብሔር ሕግና ወግ እኔ ያለሁለት ብሎ የተነሳ ነው። ያ ሰው ጳውሎስ ስለ ጳውሎስ ቢጠየቅ የሚናገረው እኔ ሕግ አዋቂ ነኝ፣ ስለ ሕግ ታጥቄ የተነሳሁት ክርስቶስ የተባለውን እርሱን ስሙን የሚጠራ በሙሉ መገደል አለበት ብዬ የተነሳው ነኝ። ስለ እኔ ይህን ነው የማውቀው። ቆም አድርጎ ብጠይቅ ወዴት ትሄዳለህ? ተነስቻለሁ። እስጢፋኖስ እንደተወገረ አይቀርላቸውም፣ እየለቀምኩ በእስር ቤት እየለቀምኩ ለገድል ለመገደል እንዲበቁ አሰልፍ ያመጣለሁ ብሎ ከሌሎቹ ይልቅ ጸብ መሪ የጭፍራ መሪ ሆኖ የተነሳ ነው። እና ግን በዛ በሐዋርያት ሥራ ምዕራፍ 9 ላይ ስትመለከቱ ድንገት በደማስቆ ምድረ በዳ ሳለ ኃይለኛ ብርሃን በቀን መጣበት እና ያ ብርሃን በጣም ኃይለኛ ነበረ። ያሚያየው በሙሉ እስኪወድቁ ድረስ ሁሉም ወደቁ። ለሱ ግን እንዲህ የሚለውን ድምፅ ሰማ፣ ጳውሎስ ሳውል ሳውል ስለምን ታሳድደኛለህ የሚል ደ ማና አንተ ያንተን ማሳደድ ይህን ሁሉ የምታበራውንማ ማሳደድ አልችልም። ይህን ሁሉ አስደናቂ ብርሃን ያለውንማ ማሳደድ አልችልም። ይህ ሁሉ አስፈሪውንማ ማሳደድ አልችልም። እኔማ ማሳድደው ያንን ተራ የሆነውን ክርስቶስ ኢየሱስን መጥቶ እዚህ ጋር ጭበርብሮ የሄደውን ደግሞ ከእሱ ጋር እነዛ ደግሞ አብረው የሚያጭበረብሩ እያለ ነው የሚናገረው። ስለ ጳውሎስ ስለ ሳውል ሲነገር በኋላ ነው ጳውሎስ የተባለው። ስለ ሳውል ራሱን ሲናገር እኔ የምሄደው ልገድል ነው ደግሞ ላሳድድ ነው። ለእግዚአብሔር ቀንቼ ሕግ መጠበቅ አለበት፣ ሕገ ኦሪት በስርዓት መጠበቅ አለበት ብዬ ታጥቄ ነው የተነሳሁት። እኔ እግዚአብሔርን ፈርቼ ነው እንጂ ለእግዚአብሔር ነው እንጂ የምቆመው። እኔ አንተን የሚያክል ብርቱና አስደንጋጭ እንድታሳድዳለ አለ። አዎ እኔ የምታሳድደኝ ኢየሱስ ነኝ፣ በእነሱ ሆኜ ያለሁት እኔ ነኝ፣ ስሜን ነው የምታሳድደው ሲሉ ጌታ ሆይ ታዲያ ምን ላድርግ አለው። በዛ ቅጽበት አስደንጋጭ የሆነውን ጉልበቱን ሲመለከት ምንም ቆም ብሎ ሳውል ምን ነካ? ይምጣ ብርሃኑ እንደፈለገ ያንቀጥቅጣ፣ ሳውል የተነሳበትን ወቅ ብዬ ከራሴ ጋር አልተማከርኩም ይላል። ቀስ ብለን በኋላ እናየዋለን። ከስጋዬና ከደሜ ጋር በዚህ ከሚጨበጠው ማንነቴ ጋር አልተማከርኩም። ለምን? የመጣው ብርቱ ኃይል ነው። የመጣው አስፈሪ ኃይል ነው። የመጣው የእውነት ኃይል ነው። እኔ ከማውቀው ከምገምተው በላይ የሆነ ነው። ስለዚህ እኔ ምርጫ ለየት ያለ ነው። ዝም ብሎ ሰዎች ሲሄዱ አይቼ አይደለም የሄድኩት። ዝም ብሎ ታምራት ሲደረግ እያየሁ አይደለም ቸፍ ቸፍ ያልኩት። ነበሩ ብዙዎች ታምራትን እያዩ ይከተሉት የነበሩ ጌታ ኢየሱስ በምድር በነበረበት ዘመን እየተከተሉ እንጀራ አብዝቶ ሲሰጥ ዋው ሲሉ የነበረ የሞተ ሲያስነሳ እግዚአብሔር ሕዝቡን ጎበኘ ብለው አጀቡ በዝቶ አረ መጣ መጣ ተብሎ በሽተኛ በሙሉ ይመጣለትና ሁሉን ይፈውስ ነበር። ደግሞ ይደንቃል። የንግግሩ ቃል እንዴት ይጣፍጣል፣ እንዴት ያማረ ነው ብለው ንግግር ለመስማት ይመጡ ነበር። ግን የመጨረሻ ለመስቀል በሄደ ጊዜ አናቀውም አሉ፣ እንዲያውም ይወገር አሉ። እኔ ከሁሉ በላይ የሚደንቀኝን ተአምራት ያየ አንድ ሰው በጣም ሁል ጊዜ ይደንቀኛል። ጭፍራ ሆኖ መጥቶ
ጴጥሮስ ሳይፋንስቶ ጆሮውን የቆረጠው ሰው ደሙ የወረደ በጣም ሴንሲቲቭ ነው በጣም ያማል ግን እንዴ የወረደበት ሲያይ አንስቶ ለጥፎ ከህመሙ ወዲያው አድኖት ትላንት ያዩማ ከን ይካዱ ግን አሁን አይቶ አሁን የሚክድ ስለዚህ እንደዚህ ነው ሰው ሁሉ ና ሰው ሁሉ እንደዚህ አሁን አይቶ አሁን ይክዳ ሰው ሁሉ ብዙ የከበባውን ምህረቱን በጎነቱን ከእግዚአብሔር ተቀብሎ ከእግዚአብሔር ብሎ ከሱ በልቶ ከሱ ጠጥቶ ከሱ ሰላም ሆኖለት ያስጨነቀው ልጅ ተፈውሶለት ያይቦተ ተነስቶለት ለቅሶ የነበረ ሳቅ ሆኖ ሁሉ ሆኖ ግን ማንም ይህንን ክርስቶስን አላወቀም እና እኔ ይህንን ብዙዎችን ስላየው እኔ እኔ ሰውዬ ግድላችሁም ዝም ብሎ ነው ብዬ ነበረ ግን አመጣጡ ልዩ ነበረ ያን ጊዜ ሲመጣ ቆም አድርጌ ሳውን አልጠየቅኩትም ሳውን እስቲ ምን እየሰራ ነው አላልኩትም ራሴን በራሴ አልጠየቅኩትም ለመጣልኝ ለከበረው ነገር ምላሽ ለመስጠት ወደዚህ ወደዛም አላልኩም ወዲያውኑ ምን ላድርግ አለ የሚገርም እኮ ነው ለዚህ ነው እንዲህ ብሎ ይናገራል እርሱ እንዲህ ብሎ በመጣ ጊዜ እኔ ከስጋና ከደሜ ጋር አልተማከርኩም ወደሞ ወደ ተላላቆች አልሄድኩም ወዲያውኑ እሺ አልኩ ምን እንዳደርግ ትወዳለህ ብየው ያ የትንሳኤው ጉልበት ያ ብርቱ እግዚአብሔር ጽኑ ነኝ አልኩትን ጠንካራውን ሳውልን ተገናኝቶ ስሜን የቀየረ እሱ ነው እና እኔ እንዴት ከማንም ጋር ወዳደራለሁ በነገራችን ላይ እኔ እኮ በራሴ ፈቃድ የመጣሁ አይደለሁም በራሴ ውሳኔ አይደለም በፈቃዱ ምክር በልቡ ሐሳብ ክርስቶስን ባስነሳበት በብርቱ ማንነቱ ነው የተገናኘኝ ምክንያቱም የሕግ ነገር ቢባል አይሁዳዊ ነኝ ዘሬም የታወቀ ነው ደግሞም ስለ እውቀት ቢባል ካሉት ይልቅ ጠንቅቄ አውቃለሁ ስለዚህ እኔን ማን ነው የሚደፍር ማን ነው የሚናገር እነዚህ አማድ የተባሉ ታላላቆች የተባሉ በስጋ ሲታዩ አሳጥማጆች የነበሩ ናቸው አናቃቸውም እንዴ የሚባሉ ራሱ ክርስቶስ እንኳን አናቀውም እንዴ የእንጨት ፋቂው የዮሴፍ ልጅ ነው ተብሎ ተራ እንደሆነ የተነገረለት ነው ለዚህ ነው ላሳድደው የተነሳሁት እኔም በሰፈራችን ስለማቀው ነው እኮ እንደ ሰው ሳየው ለካስ ጉልበቱ ሌላ ነው እሱን ከሞት ያስነሳው ያበርቶ ጉልበት አገኘኝ አለ ክብር ለሱ ይሁን ያገኘኛ ጽኑ ጉልበት ነው ለዚህ ጽኑ ጉልበት ግራና ቀኝ አላልኩ ከሱ የተነሳ ነው እኔ ጳውሎስ ተብዬ የተጠራሁት ሐዋርያ ወይም ኃላፊነት ተሰጥቶት የተላከ የተሆንኩት ሐዋርያነት ወገኖቼ በአንድ ሰሞን ወይም ከአንድ እድገት ወደ አንድ እድገት የምንሻገርበት ጉዳይ አይደለም ከእግዚአብሔር ከሕያው አምላክ ከእግዚአብሔር ዘንድ በትንሣኤው ኃይል ጉልበት በእኛ ማንነት የሚሰራ ሥራ ያለውን ትልቅ ኃላፊነት ይዞ የሚንቀሳቀስ ነው ኃላፊነት ያለው ነው ልላችሁ ነው እና ሐዋርያው እንዲህ ብሎ ይናገር የኔ ሐዋርያነት ዝም ብሎ አይደለም የኔ ሐዋርያነት ያንዳፍታ ጉዳይ አይደለም የኔ ሐዋርያነት ዝም ብሎ በእድገት በእንትን እድገት የመጣ አይደለም ስለ እድገት ቢነሳማ ታጥቄ የወጣሁበት ነበረ ክብር ማዕረግ ሊያሸልመኝ ይገባል ብዬ የተነሳሁበት አሳድጄ ሚገደለውን ላስገድል ሚታሰረውን ላሳስር ወንጌልን ላቆም የተነሳሁበት ያጽኑ ጉልበት ነበረ ስለ እኔ ሲታሰብ ስለ ማንነቴ ሲታሰብ ግን እንደሱ አይደለም ያ ብርቱ ጉልበት ያ የትንሣኤው ኃይል በመንገዴ ፊት ቆመና ነው እንጂ የጦርነት ብዛት አይደለም የኃይል ብርታት አይደለም የትንሣኤው ጉልበት ያ ከሙታን የሚያስነሳው ያ ከሰማይ ሰማያት የወረደው ያ ጽኑ ጉልበት መጣና አገኘኝ ለዚህ ነው እና ከራሴም ጋር አልተማከርኩም ደግሞ ከሰው አይደለም የትኛውም ሰው ተነሳና ሄድ አላለኝም ሌላውን ተውት ልገድል ሲሄድ እንኳን ግዴላችሁም ስጡኝ ብዬ ለምኝ ነው ይዤ ሄድኩት ስሙኝ እኔ እኮ ከነዚያ ከፈሪሳውያን ከሰዱቃውያን ህግን ከሚያስከብሩ ከነዛ ከአባቶች እኮ ደብዳቤ አጽፌ ይዤ ሄድኩት ስጡኝ እኔ ወጣዋለሁ ብዬ ነበረ ጥርሴን ነክሼ ችያለሁ ብዬ እነሱ እንኳን አላኩኝም እኮ ራሴ እባካችሁ ላኩኝ ብዬ ነው የተላኩት ከነሱ እንኳን እዚህ ጋር ግን ማንም አላከኝ ስማ ወንድሜ ሐዋርያነት ቀላል አይደለም የእግዚአብሔር ሰው ሆኖ መቆም ቀላል አይደለም ከእግዚአብሔር ከተቀበሉት
እግዚአብሔር ራሱ ባስቀመጠው የጸጋ ጉልበት ነው የሚሰራው። ዛሬ ብዙዎች ብዙ ነገር ይላሉ። እኔ ግን ልንገራችሁ፣ ከማን እንደተቀበልኩት ልንገራችሁ። ክርስቶስን ከሙታን ባስነሳ በዚያ በጽኑ ጉልበት ነው ሐዋርያ የሆንኩት። ከሰዎች የተነሳ አይደለም፣ በርሱ ጉልበት ሐዋርያ በሆነው ከጳውሎስ ነው ይህን መልእክት ምልከው። በደንብ አድምጡኝ እናንተ ይገባችሁ። ዝም ብዬ አይደለም፣ ማንነቴን ጥዬ የወጣሁለት የጨከነ ነገር አለኝ። ገብቶኝ ነው የምንቀሳቀሰው አለ። ስሙኝ ወገኖቼ፣ በዚህ ዘመን እንዲህ የገባውና የጨከነ ሰው እግዚአብሔር ይፈልጋል። እየተከተለ የረዳቸው ብዙ ወገኖች አሉ። ግራና ቀኛቸውን ያላሉ ቤታቸው እየተጎሳቆለ እንዳላየ ሆኖ ያለፉ አባቶች አሉ። አንዳንዶች እየተናገሩ ያሉትን ስሰማ እጅግ የምደነግጥበት ብዙ ነገር አለኝ። ወገኖቼ ሐዋርያነት ግን ኃላፊነትን ተቀብሎ የእግዚአብሔርን የመንግስቱን ሐሳብ ለመስራት በሁሉ ጸንቶ ጨክኖ የሚቆም ልክ ነው። እሱም በራሱ ጉልበት የሚሰራ ነው። በማንነታችን አይደለም፣ የእውቀታችን ልክ ቁጭ ብለን ባጠና ነው ልክ አይደለም የምንሰራው። ንንገራችሁ ወገኖቼ፣ አይደለም የኃይሉ ብርታት ትምህርት አያስፈልግም እያልኩ አይደለም። እንዲያውም እንድናውቀው አብዝተን ልንማረው ይገባል። ግን ስንማረው እና ስናውቀው ግን እኔ የምንለው ሰዎች ከሆንን ገና ብዙ ይቀረናል። ጳውሎስ እኔ ብሎ ሲናገር አናየውም። ይህንን ያደረገ እግዚአብሔር ነው። ስለዚህ ነው እኔ ጳውሎስ ሰው አይደለም ይሄንን ስፍራ የሰጠኝ እንዳገለግል ተነስ ያለኝ። ስንቴ እየተሰደድኩ እየተወገርኩም እንኳን አገለግለዋለሁ። እንዲ ያስጨከነኝ የተቀበልኩት የከበረው ነገር ከሱ ስለሆነ ነው። ስሙኝ ወገኖቼ፣ ከሱ ተቀብለን ለሱ እንድንኖርለት እግዚአብሔር ይፈልጋል። ጳውሎስ እንዲህ ነው የሚለው። ከዚህ በኋላ ያለውን ታሪክ ስትመለከቱ የጳውሎስን ነገር ለማበላሸት ሲነሱ በጣም የሚገርማችሁ ልንገራችሁ አላቸው። ማንም ምንም ሊላችሁ ይችላል፣ እኔ ግን ከየት እንደተቀበልኩ ታውቃለሁ። ታሪኬን ወደ ኋላ ተመልከቱ። ያውም በአንድ ስፍራ ላይ ከትምህርት ብትሉ ከገማልያስ እግር ስር ነው የተማልኩት፣ በጊዜው አንደኛ እና አንደኛ ከተባለው። ደግሞ ከዘር ብትሉ አይሁዳዊ ነኝ። እናት ደግሞ ከመከራ ከመቀበል ብትሉ 5 ጊዜ አንድ ሲቀረው ተገርፌያለሁ። ሜዳ ለሜዳ ተጎትቷል፣ በድንጋይ ተወግሯል። ይህ ሁሉ መከራ ስለ ክርስቶስ ተቀብሏል። ግን ዋው ለእኔ አይደለም፣ ሁሉም ከንቱ እንደሆነ ገብቶኛል። ይልቅ ወደፊት መሄድ ነው የምፈልገው። ይህ ሁሉ ግን ብቃት ያገኘሁት በእኔ ጳውሎስ አይደለም። ስለ ጳውሎስ ብትጠይቁኝ ከምዕራፍ 8 እና የምዕራፍ 9 መጀመሪያው ነው። ሳኦል ማለት እኔ ማለት ያ ነኝ። እኔ እዛ ጋ ነኝ ያለሁት። ግን ይህንን ልውጥ ያለ ነገር ያደረገው ግን የትንሣኤው ጉልበት ነው፣ እኔ አይደለሁም። ስሙ የሚለውጥና የሚቀይር ከሌላችን ሌላችን ተታከን ወይም አስመስለን በመንቀሳቀስ አይደለም። በምንም ተአምር አይደለም፣ በታምራትም ብዛት አይደለም። ታምራቶቹ በሙሉ ተመልክተው ብዙዎች ጠፍተዋል። ግን ታምራቱን የሚያጸናው የጽድቁ ጉልበት ማን እንደሆነ በማወቅ ለእግዚአብሔር መገኘት ነው። ጳውሎስ አብዝቶ ነው ራሱን ዝቅ እያደረገ ልኩን የሚያሳየው። የትም ውሰዱኝ፣ ማንም ልሁን፣ ትልቁ እሱ ነው የሰራው፣ እኔ አይደለሁም። ስለዚህ ሰዎች እዚህ ጋር ሊሞግቱ ቢነሱ እኔ አይደለሁም፣ እሱ ነው፣ እሱ ነው ይሄንን ያደረገኝ እያለ ነው የሚናገረው። ከእሱ የተነሳ ነው ሐዋርያ የሆንኩት። የጳውሎስ ሐዋርያነት ከዚህ የተነሳ ነው። በዚሁ ክፍል ላይ እኔ ይሄ ነኝ። ስሙ ልንገራችሁ፣ ካስፈለገ ቅድም እንዳነበብኩላችሁ የወንጌልን እውነት አጣምሜ ከተገኘው እንኳን የተረገምኩ ልሁን። ምክንያቱም ከእሱ ሌላ ታሪክ የለኝማ፣ ህይወት የለኝማ፣ ማንነት የለኝማ። ወንጌልን ለጥቅሜና ለመኖሪያ አድርጌ አስመስዬ ሌሎቹ እንደ አሁን ሲያገለግሉ በዚህ መጽሐፍ ቀጥለን እንደምናያቸው ሰዎች ለዕለት ኑሮ ከሰው ጋር ተስማምቶ ለመኖር በቃ በቀን ላለው ክብር ብዬ ወንጌልን ጨብረር አድርጌ ሸፈፍ አድርጌ ነግሬያችሁ ከሆነ እርጉም ልሁን። ማንም ከተነገረው ከተመሰረተው ከእውነቱ ፈቀቅ ያለ የተረገመ ይሁን። እኔ ያን ያክል ነኝ አለ። አቤት ጳውሎስ እንዴት ይደንቃል! ራሱን ዝቅ በማድረግ ክብርን የሚያሳይ ነው። ወገኖቼ ምናልባት ዛሬ አንቱ በመባላችን ስፍራ እንደያዝን ልክ የሆንን መስሎን ሰዎች ሊነግሩን እንኳን ደስተኞች ያልሆን ሰዎች እንኖር ይሆን? እባካችሁን ቆም እንበልና ስራውን ሊሰራ ለሚወደው ጌታ ራሳችንን እንስጥ። ሲጀመር ባነቃን፣ ሲጀመር እውነትን በገለጠልን፣ ሲጀመር ህይወትን ባሳየን፣ ሲጀመር ስለ መስቀሉ እንድናውቅ ለረዳን አንድ ነገር ነግሬያችሁ ልጠቅልል።
አንድ ወንድሜ እንዲህ አለኝ፣ በዚህ በአውሮፓ ውስጥ ነው የሚኖረው እና እዛ አውሮፓ ውስጥ ያለ የኤምባሲውን አምባሳደር ስለ ወንጌል ነገርኩት አለ። እና እድሉን አግኝቼ ስለ ወንጌል ስነገው አልገባው አለ። ግራ ተጋባው። እና የትምህርት ደረጃውን ሳየው ከእኔ በብዙ ጥፍ ይበልጣል። በእውቀት በምድር እውቀት በብዙ ጥፍ የሚበልጠው ሰውዬ ይሄ እንዴት ነው የገባኝ አልገባውም ብዬ ተደነኳል። ለካስ የእውቀት የምድር እውቀት ልክ ያልገለጠውን ክርስቶስ ኢየሱስ በመንፈሱ ገለጠልን። ይሄ የከበረ እውነት ተገልጦልን ሳለ እኛ እንዳወቅን መስሎን ደረታችን የምነፋ ከሆነ ምስኪኖች ነን። ስለዚህ ቆም እንበል እና እናስተውል ወገኖቼ። የሚበልጥ ስራ እንዲሰራብን ራስን ዝቅ በማድረግ እንደ ጳውሎስ ስራውን የሰራ ሰው ያደረገን ለስራው ያሰማራን እሱ እንደሆነ እንድናስተውል እግዚአብሔር ይርዳን። ጸልዬ ጨርሳለሁ። የዘላለም ቅዱስ ልዑል እግዚአብሔር ሆይ ቆም ማለት እንድንችል እባክህን እርዳን። ዛሬ እየተሰራ ባለው በየትኛውም ስራ ላይ ብዙ ድንቅ ተአምራት ቢደረግ ወንጌልህን፣ እውነትህን፣ የመስቀሉን ጣር ዋነኛ እምብርት የሆነውን የክርስቶስ ኢየሱስን ምስጢር የመዳንና የመጽደቅን እውነት ካላሳየ ምን ይጠቅመናል? ጌታ ሆይ ብዙዎች ቢከቡን፣ ብዙዎች አጀብ ቢያበዙብን ምን ይጠቅማል? የሰጠህን ኃያሉ ጌታ የሰራህ አንተ እንደሆንክ እያሳዩ ለአንተን ብቻ የገለጡ ራስን ዝቅ ማድረግ ካልሆነልን እግዚአብሔር ሆይ አጥፍተን ጠፊዎች እንዳንሆን ምሕረትህ እንዲያገኘን ቆም ብለን አስተውለን እንድንራመድ እርዳን። ምናልባት ደግሞ የተሻሉ የበለጡ ብለን ለብዙ ሰዎች ስፍራ ሰተን አንተን ተሸፍነህብን ቢሆን ምሕረት አድርግልን። ወገኖቻችንንም እግዚአብሔር አምላክ ሆይ እንዳናሰናክል ብዙ ታላላቅ ታምራትና ድንቆች ስለተሰራ በእነሱ እነሱን እንደ ልዩ አድርገን ያንተን ነገር የሚሸፍን ስራ ሰርተን እንዳንገኝ እባክን እግዚአብሔር ሆይ ምሕረት አድርግልን። የተሰራ ሁሉ የተሰራው ክርስቶስን ከሙታን ባስነሳው ብቃት ባለ በኃያሉ ጌታ በአንተ ብቻ እንደሆነ በማወቅ ለአንተ ብቻ ክብር በምድራችን እንዲመጣ ከዚህ የተነሳ አንተ እንድትገን እንጂ የሰው ግነት በምድራችን ላይ እንዳይሰራ በስም እንጸልያለሁ። ከዚህ የተነሳ በምድራችን ላይ የአንተ እጅ እንዳትጠነክርብን ምሕረት እንዲመጣልን በስም እንጸልያለሁ። እንዲህ ባለ ግነት ራሳቸውን ሊያከብሩ ከፍ ሊሉ የሚወዱ ቢኖሩ ዛሬ በኢየሱስ ማስደንገጥ ያገኛቸው። ከዚህ የተነሳ ትልልቅ አድርገው አግነው ከአንተ ጋር ያስተካከሏቸው ሰዎች ቢኖሩ ዛሬ በኢየሱስ ክርስቶስም በሕዝቤ ላይ የማዳንህና የምሕረት እጅ እንድትከብድ በስም እጸልያለሁ። ጅበኛ ላይ ትሁን። በኢትዮጵያም በኤርትራ በተበተኑ ኢትዮጵያውያንና ኤርትራውያን ሁሉ ላይ የምሕረት ክንድ ትምጣ። ዛሬ እግዚአብሔር ሆይ አንተን ሳይሆን ነገሮችን እየተከተሉ እየፈለሱ ያሉ ወገኖቼ ቆም ብለው የማዳን እውነት ከአንተ እንደሆነ እንዲያስተውሉ፣ ሁሉ የሆነው ከአንተ እንደሆነ እንዲገነዘቡ፣ ሐዋርያነት በኃላፊነት የተሰጠ የመንግስትን እውነት የመግለጥ ብቃት ሙታንን ከሙታን ባስነሳኸው በትንሣኤው ጉልበት በአንተ ብቻ እንደሆነ በማወቅ ለአንተ ብቻ ክብር እንዲበዛ እግዚአብሔር ሆይ የጸጋ ጉልበት የምሕረትህ እንዲብዛልን በነገር ሁሉ ክበር። እጅግ እንወድሃለን። በኢየሱስ ክርስቶስ ገናና ስም አሜን። ኢየሱስ ያድናል። እግዚአብሔር ኢትዮጵያና ኤርትራ ምድር ይባርክ። ተባረክ።